ኢትዮ ኢንፎሚዲያ የተለያዩ ማህበራዊ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። ሰብስክራይብ፣ ኮሜንት፣ ሼር በማድረግ ቤተሰቡን እናመሰግናለን። ሰላም ጤና ይስጥልኝ የኢትዮ ኢንፎሚዲያ ተከታታዮች እንደምን አላችሁ? እንዴት አላችሁ? በያላችሁ በሰላምታችን ይድረሳችሁ። ዛሬ እስቲ ለሰዓቱ ለየት ያሉ ዜናዎችን እናሰማችኋለን። በሰማቸው ማለት ከፖለቲካ ሞጣ ብለው እንደው ትንሽ አንዳንዱ የሚያስተምር የሚያዝናናም ብለን ያሰብነውን ነገር እንድሰሙ ነው። የመጀመሪያው ዜናችን ካቶ ቢራራ መላኩ በኩል የተለጠፈ ነበር ፌስቡክ ላይ። እኚህ ዶክተር አለሙ ተስፋዬ ንጉሴ ይባላሉ። በትላንትናው ዕለት ይላል በአቢሲኒያ ባንክ ጣና ቅርንጫፍ ከቁጠባ ሂሳቡ ለገዳማ ድጋፍ አላማው የሆነ ገንዘብ ወደ 1.2 ሚሊዮን ብር ወጪ ያዛሉ በአቢሲኒያ ባንክ ጣና ቅርንጫፍ በመገኘት ማለት ነው። የቅርንጫፋችን ካሽ ክፍል ሐላፊ መስኮቱ አካባቢ ስራ ስለበዛበት እንዲሁም ገንዘቡ ከፍ ያለ በመሆኑ ካሽ ቤት አስገብቼ ገንዘቡን ቆጥሬ በኩንታል ቋጥሬ ገቢ ወደሚደረግበት ባንክ ሸኘኋቸው ይላል። ብዙ ጊዜ ያው በፊልፊት መስኮት በኩል ነው ግብይት ማለት የሚፈጸመው የሚያወጣም የሚያስገባም። እንደዚህ ከፍ ያለ ሲሆን ደግሞ ወደ ውስጥ ገብቶ የሚቀበሉበት አካሄድ አለ። ከሆነ ሰዓት በኋላ ከሰጠነው ብር ግማሹን ቋጥሮ ሲመለስ አልቀበለው ብለውት እኛ ጋር መልሶ ሊያስገባ መስሎን በክብር ተቀበል ነው ይላል። ገንዘቡን ግማሹን ገንዘብ ቋጥሮ መልሶ ይዞ ይመጣል እና መልስ ፊት ለፊት ያሉት አልቀበል ይሉትና ወደ ውስጥ ድጋሚ ሊያስገባ መስሏቸው ያስገቡታል። ነገሩ ግን እኛ ካሰብነውም ከህሊናም በላይ ነበር። አስደንጋጭም እጅጉንም አስገራሚ ነበር ይላል ጸሐፊው። 1.2 ሚሊዮን ብር በመክፈል ፈንታ ለዶክተሩ አለሙ ተስፋዬ ለሚባለው ዶክተር ይሄ ለገዳም ማሰሪያ ካወጣው ብር ላይ የሰጠሁት 2.2 ሚሊዮን ብር ኖሯል ይላል። ቁጥሩ ሲያስረክብ አስቡት ብር 1 ሚሊዮን ትርፍ ከፍሎታል ለዚህ ሰው። እና ሰውየውም 1 ሚሊዮን ብር ትርፍ ከፍላችሁኛል እና ገንዘባችሁን ውሰዱ ብሎ በኩንታል ተሸክሞ የሚያስረክብ ሆኖ ተገኝቷል። ከብር 1 ሚሊዮን በላይ ለመታመን ዋጋ የሰጠ የሰው ላብ የሰው ገንዘብ የሰው መሆኑን በተግባር ያሳየ ጥሩ ወንድምን ገንዘብህን እግዚአብሔር እንደ ባህር አሸዋ ያብዛው ብሎ ይመርቀዋል። እዚህ ጋር ቤትህን በልጅና በፍቅር አብዝቶ ይባርከው ከማለት በቀር ሌላ ምንም ቃላት አይገልጹትም ይላል። ደግሞም እኮ ገና ሂሳብ ስላልዘጋን አገር አማን ብለን ተቀምጠን ነው ራሱን ተሸክሞ ባካችሁ ትርፍ ብራችሁን ወሰዱ ብሎ የመጣው። ዶክተር እግዚአብሔር ሐሳብን ሁሉ ይፈጽምልህ እኛስ ብንሆን እናደርገው ነበር ወይ ብሎ ይጠይቃል አቶ ቢራራ መላኩ። ያው እንግዲህ ባንክ ቤት የቀን ሂሳባቸውን ሲያከናውኑ ይውሉና ወደ ማታ አካባቢ ሂሳብ ይዘጋሉ እና እንግዲህ ትርፉን የዛኔ ነበር ሊያቆት የሚችሉት። ከተፈጸመም እዚህ ሰው ላይ እንግዲህ ከስራም የመባረር እድል ሊመጣበት ይችላል። ብዙ ጦሶች የነበሩት ሁኔታ ነበር። ግን እንግዲህ ማለት ያው ገንዘብ ያልደለለው እንደው የሰው ገንዘብ የኔ አይደለም የሰው ነው ብሎ በመመለሱ እጅግ እየተወደሰ ያለ ሰው ሆኗል። እንግዲህ የተሻለ ዜና ያገኘ ነው ደስ የሚል ለብዙዎችም እንደው ትምህርት ሊሆን የሚችል ነገር ነው። አንድም ሳንቲም ይሁን 1 ሚሊዮን ብር የራስ ካልሆነ የራስ አይደለም ነው። ግን ስንቶቻችን እናደርገዋለን? ይህን እንግዲህ ተወያዩበት ኮሜንት ሴክሽኑ ላይ። ሰውየው የሰውየውን ስራም የምታደንቁ ካላችሁ ላይክ አድርጉት ይህን ቪዲዮ። በተረፈ ሌላው ደግሞ አስገራሚ ወይ ደግሞ ትንሽ ለየት ያለ ዜና ብለን ያገኘ ነው ከሀገር ውጪ ባለችው ፊሊፒንስ የምትባል ሀገር ላይ ሐሜትን በህግ አግዳል። የፊሊፒንሷ ትንሽዬ ከተማ ጊዜያቸውን በሐሜት ለሚያሳልፉ ሰዎች የቅጣት ህግ ማርቀቋን ኦዲት ሴንትራል የሚባል ጋዜጣ አስነብቧል። ከዋና ከተማዋ ማኒላ ትባላለች ዋና ከተማዋ በ200 ኪሎ ሜትር ርቀት ላይ በምትገኘው ቢናሎናል ከተማ ላይ እንግዲህ ዝም ብሎ የሰው ስምን እያነሱ መቦጨቅ አይቻልም። ድርጊቱ ተፈጽሞ ከተገኘ ደግሞ ህጋዊ ቅጣትን ያስከትላል ይላል ዘገባው። እንደ ዘገባው ከሆነ
ለመጀመሪያ ጊዜ ሰውን ሲያማ የተገኘ ግለሰብ የሀገሪቱን ገንዘብ የሆነውን 200 ፔሶ ወይም ወደ 4 ዶላር አካባቢ ይጠጋል እና ለ3 ሰዓታት በከተማዋ መንገዶች ላይ የተጣለ ቆሻሻ የመሰብሰብ ግዴታ ይጣልበታል። ያው ቀጣቱ ይሄ ነው። ሆኖም ግለሰቡ የሐሜት ተግባሩን ለሁለተኛ ጊዜ ከደገመ 20 ዶላር እና ለ8 ሰዓታት የማህበረሰብ አገልግሎት በነፃ እንዲሰጥ በህግ ይገደዳል ይላል። ትንሽ ግርም ያሰኝም የሚያስቅም ፈገግም የሚያሰኝም ዜና ነው። በርግጥ ሐሜቱ በመንድነው የሚረጋገጠው ነው? ያፍ ሐሜት ሆኖ እንግዲህ ምስክር ይቀርብበታል ወይ ነው? እንደው ከጻፈው በርግጥ በጽሁፉ ምስክርነት ሊሆን ይችላል። ባፊያማ እንግዲህ ያንን ሐሜት ሰምተው ሐሜቱ ሐሰት ይሆኑ ሰው መሆኑን ያረጋገጡ ሰዎች ይመሰክሩበታል ማለት ነው። ምንም እንኳን ህግ ምን አይነት ተግባር ሐሜት ሊያስብል እንደሚችል ግልጽ ያለ መረጃ ባይሰጥም ከተማዋ ህጉን ተግባር ላይ አውላለች። በ2017 ከቢናሎናን ከተማ አቅራቢያ በመትገኝ ሞሬኖ ከተማ ላይ ህጉ ተግባራዊ ተደርጎ ሰው ሲያሙ እጅ ከፍንጅ ከተያዙ ግለሰቦች 500 ያገሪቱን ገንዘብ ፔሶ ወይም ወደ 10 ዶላር ገደማ ገቢ ከማድረግ በላይ ግለሰቦቹ ከተማዋን ከቆሻሻ እንድትነጻ ማድረጋቸውን ዘገባው አመልክቷል። የሰውን ስም ካላግባብ ማንሳት ለስራ ይውል የነበረውን ጊዜ በከንቱ ማባከን እንደሆነ የገለጹት የከተማዋ ከንቲባ ሐሜት በህግ እንዲታገድ መደረጉና የቢናሎናን ከተማ ነዋሪን ህይወት ሊያሻሽል እንደሚችል ተናግሯል። ህጉ የህዝብን ሐሳብ በነጻነት የመግለጽ መብት እንደማይነካ የተናገሩ ከንቲባው አላማው የከተማዋን ነዋሪ ካላስፈላጊ ስድድቦች ለማዳን እንደሆነም ጠቁሟል። የሐሜት እገዳ ህጉ ለምንናገረው ነገር ኃላፊነት እንድንወስድ ከማድረጉም በላይ ከተማችን የመልካም ሰዎች መኖሪያ እንደሆነችም ለማሳየት እንዲሁም ቢናሎናን ሰዎች የሚመርጧት ጥሩ ስፍራ መሆኗን ለማሳየት ያስችላናል ሲሉ ከንቲባው አክለው ገልጸዋልና እንግዲህ ሐሜት አንዳንድ ጥናት ላይ ሐሜት እንደውም የሰው ልጅ በጣም በቃ ለመኖር ከሚያስፈልጉት ነገሮቹ አንዱ ነው ብለው የሚሉ ነበሩ። አሁን ባላሳውስም አንድ ጊዜ አንብቤ ነበር እንደዛ የሚሉና ሐሜት ያው ሀገር ሊያጠፋ ሲሆን በርግጥ ጦሱ ብዙ ነው። እንደዚህ አይነት ቀጣቱም ብዙ ነው ማለት አይቻልም። ይሁን እንደው ዝም ብሎ ገንዘብ ለመሰብሰብ ከተማን ለማጽዳት ተግባር ያዋሉበት ስለሆነ እንደው ይበልም ይባል ነገር ይመስላል። ስናዩ የሚያስቅ ነው የሚሆነው። መቼም የሀገራችን ሰዎች እንደው ጦማሪውም ሁሉም በሐሜት መቀጣት ቢጀምር እንደው ኢትዮጵያ ምን ያህል ተጸዳ ነበር ብላችሁ ታስባላችሁ? እስቲ ንገሩን። እኛም ዩቲዩብ ላይ ምንሰራውንም ሐሜተኞች የምትሉን አላችሁ። እኛም እንግዲህ ከመቀጣት አንቆጠብም ነበር ማለት ነው። በቅርቡ ያው ከሸገር አግኝተን የዘገብነውን የታዋቂው የሙሉቀን መለሰን ሐሰተኛ የሞት ዜና አሰራጭተን እንደነበር ታስታውሳላችሁ። በርግጥ ይቅርታ ጠይቀናል። ግን ያው እሱም ሐሜት ነው የሚባለውና በዛ ህግ ንቀጣ ነበር። ስለምታደምጡና መሰግናለን። በተቻለ መጠን የተጣራ ነገር ለማቅረብ እንሞክራለን። በስራ ሰዓት በስራ ላይ ደግሞ ሁልጊዜ ስህተቶች ይፈጠራሉ። የምትወዱን እና መሰግናለን፣ የምትጠሉንንም እና መሰግናለን። ሁላችሁም ያው የራሳችሁን ስራ ስለምትሰሩ ማለት ነው። መልካም የስራ ጊዜ ሆነላችሁ። የምትተኙ መልካም እንቅልፍ ሆነላችሁ። በእያላችሁበት ሰላምታ ይድረሳችሁ። በሚቀጥለው ዜና እስክንገናኝ